ውስጥ መፈንቅለ መንግስት አይሳካም ሲሉ ጠቅላይ ሚኒስትር አብይ አህመድ ዛሬ ለህዝብ ተወካዮች ምክር ቤት ተናገሩ። ጠቅላይ ሚኒስትሩ በስምና የት እንደተደረገ ባይጠቅሱም በኢትዮጵያ መፈንቅለ መንግስት ለማድረግ ውይይት የሚያደርጉ አካላት መኖራቸውን ጠቅሰው እሳቤው የማይሳካ መሆኑን ገልጿል። የኢትዮጵያ ፌደራል መንግስትና ተባባሪዎች ከትግራይ ኃይሎች ጋር በ2013 ዓ.ም ጦርነት ሲገቡ ወደ ሱዳን የተሰደዱ ኢትዮጵያውያን ችግር ውስጥ መሆናቸውን ገለጡ። በሰሜን ኢትዮጵያው ጦርነት በአብዛኛው ከሁመራና ሌሎች ከሱዳን ጋር ከሚዋሰኑ አካባቢዎች ተፈናቅለው ሱዳን የገቡ በሺዎች የሚቆጠሩ ስደተኞች የከፋ ሁኔታ ውስጥ መሆናቸውን ተናግሯል። 30 ሺህ ግድም የትግራይ ጦርነት ተፈናቃዮች በተጠለሉበት ተነድባ የስደተኞች መጠለያ አብያ ስደተኛ ከሆኑት አንዱ ጦርነቱ ወዳሉበት አካባቢ እነዚህ 60 ሺህ ገደማ የሚገመቱና በሱዳን ተነድባና ኡምራ ኩባ የተባሉ መጠለያዎች ውስጥ የሚገኙ የትግራይ ጦርነት ከተከሰከሰ በኋላ ወደ ሱዳን የሄዱ ስደተኞች የኢትዮጵያ መንግስትና ሌሎች የሚመለከታቸው አካላት እንዲደርሱላቸው ተማጽኗል። የኬንያ ፕሬዝዳንት ዊሊያም ሩቶ 2.7 ቢሊዮን ዶላር ግብር ለመጨመር ማቀዳቸው በሀገሪቱ ወጣቶች አመጽ አስገዳጅነት ከሰረዙ በኋላ ከዓለም አቀፉ የገንዘብ ድርጅት IMF ኃላፊ ጋር ተነጋገሩ። ፕሬዝዳንቱ ዛሬ የተነጋገሩት ከድርጅቱ ኃላፊ ክሪስቲና ጆርጂቫ የግብር ጭማሪን አካቶ የነበረውና ፕሬዝዳንቱ ከገዳዩ አመጽ በኋላ የሰረዙት የፋይናንስ ረቂቅ ህግ ኬንያ ከዓለም አቀፉ የገንዘብ ድርጅት ጋር የተስማማችበት የፖሊሲ ለውጥ ማዕከል ነው። ስምምነቱ ዓለም አቀፉ የገንዘብ ድርጅት ከኬንያ ጋር የተስማማበት የ3.6 ቢሊዮን ዶላር ብድር መርሃ ግብር አካል ነው። የዊሊያም ሩቶ መንግስት የግብር ጭማሪ እቅድን በመቃወም በኬንያ በተቀሰቀሰው አመጽ እስከ ሰኞ ድረስ ቢያንስ 39 ሰዎች መገደላቸውን የአገሪቱ ብሔራዊ የሰብአዊ መብት ኮሚሽን አሳውቋል። ለሁለት ሳምንታት በነበረው አመጽ የተቀላቀለበት ተቃውሞ 361 ሰዎች የመቁሰል አደጋ እንደደረሰባቸውም ኮሚሽኑ የኮንጎ ዲሞክራሲያዊ ሪፐብሊክ ወታደራዊ ፍርድ ቤት 25 ወታደሮች ላይ የሞት ፍርድ በየነ። ወታደሮቹ የሞት ፍርድ የተበየነባቸው ከሴጌና ማቴምቤ መንደሮች ውስጥ ከM23 አማጮች ጋር ከነበረው የጦር አውድ በመሸሽና በስርቆት ተከሰው መሆኑን ጠበቆቻቸውና የጦር ሰራዊቱ ቃል አቀባይ ተናግሯል። በምስራቃዊ ኮንጎ ዲሞክራሲያዊ ሪፐብሊክ ግዛት የM23 አማጺዎች ካለፈው ሳምንት አንስቶ ቁልፍ ከተሞችን በመቆጣጠራቸው የአካባቢው ውጥረት መባባሱ ተገልጧል። አማጺያኑ ካለፈው ሳምንት አርብና ቅዳሜ አንስቶ ካንያ ባዮንጋና ኪሩምባ የተሰኙትን ከተሞች እንደተቆጣጠሩ ነው። የኮንጎ ጦር ሰራዊት በጎረቤት ሩዋንዳ ከሚደገፉት የM23 አማጺዎች ጋር ካለፉት 2 ዓመታት አንስቶ በመዋጋት ላይ ነው። 2.7 ሚሊዮን ግድም ሰዎችን ባፈናቀለው የሰሜን ኪቮ አውራጃ ቀውስ ሌሎች አማጺ ቡድኖችም በውጊያ ላይ ናቸው። የሊባኖሱ ሂዝቦላ ከ200 በላይ ሮኬቶችን ወደ እስራኤል ማስወንጨፉን ገለጠ። ሂዝቦላ ከድንበር ባሻገር የሚገኙ 5 የእስራኤል ወታደራዊ ኢላማዎችን መምታቱንም አሳውቋል። የእስራኤል መገናኛ አውታሮች ጦር ሰራዊቱን በመጥቀስ እንደዘገቡት ሂዝቦላ 160 ሮኬቶችን አስወንጭፎ 15 ሰው አልባ አውሮፕላኖችን አሰማርቶም ነበር። አብዛኞቹን የእስራኤል መከላከያ ተኩሶ እንደጣላቸውም ዘግቧል። ሂዝቦላ በዩናይትድ ስቴትስ፣ ጀርመንና በርካታ የሱኒ አረብ አገራት አሸባሪ ተብሎ የተፈረጀ ሲሆን በኢራን የሚደገፍ የሊባኖስ የሺአ ፖለቲካ ፓርቲና ወታደራዊ ክንፍ ነው። የሂዝቦላ ጥቃት የደረሰው የእስራኤል ካቢኔ የሐማስ ተኩስ አቁም ሐሳብ ለመነጋገር በተዘጋጀበት ወቅት መሆኑ ተዘግቧል። እስራኤል ከጥቃቱ በኋላ የሐማስን የተኩስ አቁም ሐሳብ እያጤነችበት መሆኑም ተነግሯል። ስለደረሰ ጉዳት ግን በውል አልተጠቀሰም። ደቡብ አፍሪካ ጆሃንስበርግ ውስጥ ዛሬ በተደረገው የ2025 የአፍሪካ እግር ኳስ ዋንጫ ማጣሪያ ድልድል የኢትዮጵያ ብሔራዊ ቡድን በምድብ 8 ከኮንጎ ዲሞክራሲያዊ ሪፐብሊክ፣ ጊኒና ታንዛኒያ ጋር መደልደሉ ታወቀ። እያንዳንዳቸው 4 ሀገራት ባሉበት 12 ምድቦች ከተደለደሉት የ48 ሀገራት ቡድኖች ውስጥ ከእያንዳንዱ ምድብ
አንደኛ እና ሁለተኛው ጡሃራት ቡድኖች ለአፍሪካ ዋንጫ ውድድር ያልፋሉ። አስተናጋጇ ሞሮኮ ካለችበት ምድብ 2 ሞሮኮ በቀጥታ ስታልፍ ሷን ተከትሎ የሚያልፈው አንድ አገር ብቻ ነው። ምድብ 2 ውስጥ አስተናጋጇ ሞሮኮ ጋቦን ማክላይ የአፍሪካ ሪፐብሊክና ሊሶቶ ተደልድሏል። የማጣሪያ ውድድሮቹ በመስከረም ጥቅምትና ህዳር ወራት ውስጥ ይካሄዳሉ ተብሏል። ውድድሩ ሞሮኮ ውስጥ ከታህሳስ 12 ቀን 2018 ዓ.ም እስከ ጥር 10 ቀን 2018 ኢትዮጵያ ውስጥ መፈንቅለ መንግስት አይሳካም ሲሉ ጠቅላይ ሚኒስትር አብይ አህመድ ዛሬ ለህዝብ ተወካዮች ምክር ቤት ተናገሩ። ጠቅላይ ሚኒስትሩ ይህን ተናገሩት 16 የምክር ቤት አባላት ላቀረቡላቸው ልዩ ልዩ ጥያቄዎች ምላሽ በሰጡበት ወቅት ነው። የኬንያ ፕሬዝዳንት ዊሊያም ሩቶ 2.7 ቢሊዮን ዶላር ግብር ለመጨመር ማቀዳቸውን በሀገሪቱ ወጣቶች አመጽ አስገዳጅነት ከሰረዙ በኋላ ከዓለም አቀፉ የገንዘብ ድርጅት በእንግሊዝኛ ምጻሩ IMF ኃላፊ ጋር ተነጋገሩ። የሊባኖሱ ሂዝቦላ ከ200 በላይ ሮኬቶችን ወደ እስራኤል ማስወንጨፉን ገለጠ። ሂዝቦላ ከድንበር ባሻገር የሚገኙ 5 የእስራኤል ወታደራዊ ኢላማዎችን መምታቱንም አሳውቋል። ሂዝቦላ 160 ሮኬቶችን አስወንጭፎ 15 ሰው አልባ ጥያራ አሊያም አውሮፕላኖችን ያሰማራ ቢሆንም አብዛኞቹን የእስራኤል መከላከያ ተኩሶ እንደጣላቸው የእስራኤል መገናኛ አውታሮች ዘገቡ።